ግን እኔ ተናግራለሁ ሳብጀክት ሞራሊስ ኦፍ ሂዩማን ላፎቹ ብዙ ነገሮች እየጠፉ ግን ብዙ ነገሮች ደግሞ ኢንሳይደንት አርት እንደያዙ እንደገባለች ሎካሊቲ ፐርስፔክቲቭዎች እየጠፉ ናቸው I don't know, sort of tampering with elements of plastics in there. ከሞደል እና ከማፍቀር አንጻር የድሮቹ ስራዎችን ምንም ህዝብ ነበር የሚያደንቃቸው በጣም አንተ አሁን ስትሰራ የትኛው ነው የድሮ ደስታ ይወለጥ ያይል ነበር ያሁን ነው ስራዎችን ስትሰራ እንግዲህ ሞደዱ አለ ሞደዱ አሁንም በጣም ነው ሞደዱ እንደውም የበለጠ ይወደልኩ ነው መጣ አርት መስራቱ ማለት ነው በፊቱና እኔ በፊቱ ሰው ይወደዋል ምናምን የሚለው ነገር እኔ ግድለኝ ማለት ይቻለኝ ደስ በፊቱም ሰው ይወደዋል ብያለሁ ለምሳሌ ለራሴ ደስ ይለኛል ለምሳሌ አሁንም መምሰራ እንደም አሁን በተለይ ራሴ ነው መምሰራ የተወሰነ ቪዥን አለኝ አንድ አቺቭ ማድረግ የምፈልጋቸው ነገሮች እየተበጣጠሱ ቢሆን ይወጡ እንዲሆነን በቃ እንዲ ዳይናሚክ የሆነ ነገር መስራት ፈልጋለሁ ያን ለማስራት ግን በአሁን ደረጃ ግን የደረስኩበት አይመስለኝም እንቺን ማንዲ ከበደ እኔ ኮምፕሊት ፎርማሊ ነው ሜቶዱን አሰራሩ ቴክኒኩን እንጨምር ነው ካንቫስ ላይ መስራታችን አይቀርም የታወቀ ነው ግን እንትሉ ግን ቢኖር ደስ ይላል አይደንቲቲ ግን ቢኖር ደስ ይላል ሞደርን ወድ ሞደርን ኢትዮጵያን ሞደርን ኮንቴምፖራሪ እኛ ጋር ምንጫት ያቀርል እኔ ምፈልገው ልክ የአውሮፓን እንትል ያጠናውትን ያክል የአፍሪካን እና የኢትዮጵያን እንትል ያጠናው ነው ያለው የት እንደምደርስ አላውቅም ግን የዛን ያክል አቴንሽን እየሰጠሁት ነው እኔ ሲሪየስሊ ያጠናው ሞቲቮቹን ኤሌመንቶቹን ያጠናው አለባበሱን ባህሉ እና እኔ እንግዲህ የት እንደምደርስ አይደለም ታይም ነው የሚፈጠው ነው አይዲያው ነው እንዴት ብየልን ጋር ለምሳሌ ወራዝ ሪያሊስቲክ እንት ላይ ያለው ህይወትን እንዳለ ወደ ኢሚቴት ማድረጉን ሞርለስ እየለቀቁት ነው ስለቀው ደግሞ አብዛኛውን አሁን ኤሌመንቶች ብቻቸውን ትንሽ ወጣ ያያሉ ይታያሉ መስመሮች ቴክስቸር ፎርም እንደዚህ አይነት ነገሮች ልክ እንደዚህ በፊት ግኖር ያደረጋቸው የነበሩት ነገሮች አሁን አቴንሽን እየሰጡት እነዚህ ኦል ዲስ ፒስ ፕሬዘንስ ሲሊንግ አሮጌ ቤቶች አሮጌ በራፎች ይግግዳው ውሃ የፈሰሰበት ምናምን ምናምን ያለው እኔ አሁን በጣም በጣም ደስ ይላል ነው መጣ ከተማው ሲዞር ቆርቆሮ ቤቶች ተላልጠውም ብሎ ምሎ ራሱ ታይም ዳይሜ የታይም ታይም ራሱ የሰራው በዘመን ውስጥ የሰራቸው እነዚህ ያረጁ አንቲክየር ነገሮች ሁሉ ነው ወዳጃለሁ ለማለት ድሮ የምንሰራቸው ስራዎችና አሁን የምንሰራቸው ስራዎች ኤስቴቲክ ዋይስ አንድ ናቸው ማለት ነው አንድ ናቸው ኦፍ ኮርስ አሁን እንግዲህ ትዝ ይለኛል አሁን መጀመሪያ ከድሮች ስላይ ሞር ኢምፕሬሽኒስት የሆነ ኢሞሽናል በለምል የቀለም አቀባው ምን ነበር ተወሰነ አካባቢ ጠፍቶ ነበር ያ ነገር ጠፋና ሞር ሪያሊዝም አካዴሚካል የሆኑ ነገሮች መጣ አሁን እንደገና ማገናኘት ነው አሁን የዋላዎቹ በአዲስ እንትል እየመለስኳቸው ነው አሁን ያሉት ለምሳሌ ኒዋንስ አለ አሁን እዚህ ላይ የምታየው ፔንቲንግ ላይ ልክ እንደበፊቶቹ አንድ ወጥ አይነት ሳይሆን እንደዚህ አሁን እዚህ ጋር ነው ሞሮለስ አካዴሚካል እንትል ላይ አንድ ወጥ ነው በቃ ፖርትሬት አለ ልብሱም አንድ ወጥ ነው እዚሁን ሰማዩ አሁን ግን ሞሮለስ ቴክስቸር ይጨምርበታል መስመር እንደዚህ ትንሽ አርስኩል ትምህርት ብቻ ነው እና ሙዚ ጊዜ ምንም አይነት የውጪ ኢንፍሉዌንስ ምናምን አልነበረ እና ያ ኢንፍሉዌንስ ፊድ የተደረኩትን ኢንፍሉዌንስ ተከትዬ ሰርቻለሁ እነዚህ የመመረቂያ ስራ ምናምን ምናምን ሰርቻለሁ ጥሩ ናቸው ከአካዴሚካል አንፃር ምናምን ፐርፌክሽን ምናምን ደስ ይላል ነገር ግን በአሁኑ በእነዚህ መመጨረሻ ሁለት አመት ውስጥ ግን ለውጥ አመጣው እነዛን ውጪ አሁን እነሱን አስወጥቼ በመተቻለ መጠን በቃ ህግ ምናምን ተከላላ አውጥቼ አሁን ደስ የሚለኝ ነው የምሰራው አሁን በተለይ በእንደዚህ እነዚህ መጨረሻዎች ስራ ላይ አሁን ደስታ መጨነቅ እኔ ሞዴል ይሄን እንደዚህ ብራንና ጥላ እዚህ ጋር ምናምን ሞዴል አስቀምጬ ለስራ ምናምን የሚለው ነገር እኔ አሁን አይረብሽም ኮምፕሊትሊ
እዛው ካንቫስ ጋር ነው የሚጫወተው ነው እና አሁን ከደስ አንሳ ስትመረከቱ አሁን ደስ ይያለኝ ነው የምሰራው ከጊዜ በስተቀር አሁን ያለው ነው እና እንደውም ያለፈው እንት ላይ ተናግረላ አይ ስታርት ፕሌይንግ which is in date number አልኩት ያለፈው እንት ላይ አሁን I'm free from sort of self imposed slavery አይነት ነገር ላይ ከዛ ወጥቻለሁ ብየማስብ እና ይሄን ለማድረግ ደግሞ አሁን ደስ ይላል የምሰራ ውጤቱ ግን ገና የምፈልገው ገና ገና ግን ምን እንደው ትፈልግ ፖቴንሻል ምን የምፈልገው ካንቫስ አይደለም እንግዲህ አንድ የሆነ ኢሞሽናል እንትን ኢምፓክት ሊፈጥር የሚችል ለራሴ ነው ስመለከተው ዘንድ ነገር ይፈልጋል እና ለምሳሌም በፍራንክ ቤት ደረጃ እዚህ ጋር የተለየ ምፈልገውን ባቆማ ምን እና ደግሞ የድሮ ሰዎች ፕሪሚቲቭዎች እነሱ ስዕል እንደሆኑ ኤግዚቢሽን አሳያለሁ እከሌ ይገዛኛል እንደዚህ እከሌ ይወድልኛል ክሪቲኮች እንደዚህ ይሉኛል ምናምን ምናምን ቢለው ነገር አልነበራቸው ነፃ ሆኖ ነው የሰራው በዚህ በዚህ እነሱ ይበልጡናል አሁን የዛን አይነት እንትን ብናገኝ እኛ አሁን ብዙ ነገር ይዘን ነው በጭንቅላታችን ቢፎር ሃንድ ሰራለው ዛሬ መቆለፍ አለብኝ ስቱዲዮን ምናምን እንዲ ቢፎር ሃንድ የምናስቀምጣቸው እንትኖች አሉ። ልክ ነው ፕሪሚቲቭ ሰዎች ፕሪሚቲቭዎች ናቸው እኛ ሞደርን በጣም ኮምፕሌክስ የሆነ ላይፍ ውስጥ ነው የምንኖረው ግን ፈጠራው ላይ ግን ካንቫሱ ላይ ግን በመመጣበት ጊዜ የነሱን አይነት ነፃነቱን ግን ብናገኘው ጥሩ ይመስላል ማለት ተፈልኩት መሰለኝ አጉል የሆኑ ምናስቀምጣቸው ነገሮች ይኛ በተለይ ይኛ ምናልባት እሱ ወሰደው ወሰደው ዝራም ሸከሙት እንዴ እነዚህ ነው በቃ ጀምራለሁ Gracias.